በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለእመቤታችን ለቅድስት ድንግል ማርያም በዓል ደብረ ምጥማቅ በሰላም አደረሳችሁ አደረሰን። በዛሬው ስነ ጽሑፍ መርሃ ግብራችን ዘንላችሁ ነው። በቤተ ክርስቲያናችን ከግንቦት 21 እስከ ግንቦት 25 ቀን ስለምናከብረው የእመቤታችን በዓል አንዱ ስለሆነው ስለ ደብረ ምጥማቅ ይሆናል። ግብጽ በምትገኘው በእመቤታችን ቅድስት ድንግል ማርያም ስም በተሰራችው ደብረ ምጥማቅ ቤተ ክርስቲያን ጉልላት ላይ እመቤታችን ቅድስት ድንግል ማርያም ከግንቦት 21 ጀምሮ እስከ ዛሬዋ ግንቦት 25 ቀናት በተከታታይ በመገለጧ ህዝበ ክርስቲያን በዓሏን ያከብራሉ። እመቤታችን ቅድስት ድንግል ማርያም ከልጇ ጌታችን ኢየሱስ ክርስቶስ ጋር ወደ ምድር ግብጽና ኢትዮጵያ በተሰደደች ጊዜ በአሁኑ ጊዜ ደብረ ምጥማቅ ተብሎ በሚጠራ ቦታ ላይ አርፈው ነበር። ጌታችንም ቦታውን ባርኮ የእርሷ መገለጫ እንዲሆን ቃል ኪዳን ገብቶላት ስለነበር ጊዜው በደረሰ ሰዓት ደብረ ምጥማቅ ተገርሞ የበርካታ መነኮሳት በዓት ሆነ። በደብረ ምጥማቅ እመቤታችን ቅድስት ድንግል ማርያም ብርሃን ተጎናጽፋና በሰራዊት መላእክት ታጅባ ተገልጣለች። በዚያን ጊዜም ሱራፌል ማጠናቸውን ይዘው ሰገዱላት፣ እንዲህም እያሉ አመሰገኗት። አብ በሰማያቱ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆነ። መጽሐፈ ስንክሳር። ሰማዕታት እንደየክብራቸው ማዕረግ ለእመቤታችን ድንግል ማርያም ሲሰግዱ ረቂቃን በሆኑ ፈረሶቻቸው ተቀምጠው ወደ እርሷ ቀረቡ። በመጀመሪያ ሊቀ ሰማዕት ቅዱስ ጊዮርጊስ ከሁሉ ቀድሞ ከሰገደላት በኋላ ሌሎቹም በተመሳሳይ መልኩ ሰገዱላት። ከዚህም በኋላ ቅዱስ መርቆሬዎስ በፈረስ ተቀምጦ ወደ እርሷ በመምጣት ሰገደላት። ጻድቃን በአንድነት ቀርበው ለክብሯ ሰገዱላት። ቀጥሎም በሄሮድስ በግፍ የተገደሉት ሕፃናት ለእርሷ ሰገዱ፣ በደስታና በፍቅርም ተጫወቱ። በዚያ የተሰበሰቡ ክርስቲያኖች፣ እስላሞችና አረማውያን ይህም ባዩ ጊዜ ደስታ ሞልቶባቸው በተለየ ዓለም ያሉ ይመስላቸው ነበር። አባ ጽጌ ደንግል በደብረ ምጥማቅ በታላቅ ክብር ለምእመናን የታየችው የአምላክ እናት የድንግል ማርያም መገለጥ በማኅሌተ ጽጌ ድርሰቱ እንዲህ በማለት ገልጿታል። የፊትሽን መልክ ያይ ዘንድ የሞተ ሰው ሳድረስ በደብረ ምጥማቅ ለአምስት ቀናት ያህል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ይኑሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በህልም ያየሽ ምስጉን ነው ብሏታል። በደብረ ምጥማቅ ከተሰበሰቡት ህዝብ መካከል እናትና አባታቸው፣ ዘመዶቻቸው እንዲሁም ባልንጀሮቻቸው የሞቱባቸው ሰዎች ቅድስት ድንግል ማርያም እንድታሳያቸው በለመኗት ጊዜ በቀደመ መልካቸው አድርጋ ታሳያቸው ነበር። አንዳንዶች ደግሞ መሐረባቸውን ወደ ላይ በሚወረውሩ ጊዜ እርሷ የወደደቻቸው እንደሆነ በእጇ ተቀብላ መልሳ ትጥልላቸዋለች፣ በረከት ይካፈሉታል። እነርሱ ቤታቸው ለመሄድ በሚፈልጉ ሰዓት ተሰናብተውና በተባርኮም ይሄዳሉ። የደብረ ምጥማቅና የአካባቢው ሰዎች እመቤታችን ድንግል ማርያም ያዩባቸው ቀናት አረማውያን ያመኑበት፣ የበደሉት በምልጃዋ ቸርነት ምሕረትን ያገኙበት፣ ያመኑት ደግሞ የተባረኩበት ዕለታት ነበሩ። ህዝቡ እርሷን ተመኝተው ያጡት ወይንም ጠይቀው ያልተፈጸመላቸው ምንም ነገር አልነበረም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክትና ሊቃነ መላእክት ለድንግል ማርያም ሲሰግዱ ይታዩ ነበር። ከዚህ በኋላ በዘመናት የነበሩት ቅዱሳን የአምላክ እናትን ለማየት ብዙዎች ተመኝተዋል። የመልክአ ማርያም ደራሲ አጼ ዘርዓ ያዕቆብ የአምላኩንና ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጭ የምታስቀድሚ አንቺ የምወድሽ ማርያም ሌላ የማይሰማው ነገር እነግርሽ ዘንድ አንድ ጊዜ አንቺን ፊት ግለጭልኝ፣ አሳይኝ በማለት ተማጽኗታል። መልክአ ማርያም ነቢዩ ዳዊት የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ በማለት ትንቢት እንደተናገረላት በርካታ ቅዱሳን ሰዎች ቅድስት ድንግል ማርያም ተገልጻላቸው ለማየት ተመኝተዋል። ልመናቸውም ተሰምቶላቸው የአምላክ እናት ተገልጻላቸው ፊቷን ለማየት ክብሯን ለመግለጥና ቅዱሳን አባቶች፣ ጻድቃን፣ ሰማዕታት በቅተዋል። ይህም የሆነው በፍጹም ልቦናቸው በመማጸናቸውና
በፍጹም ትጋት ጌታቸውና ሲያገለግሉ በመኖራቸው እንደሆነ የጻድቃኑ ገድል ምስክር ነው። እነርሱም ሌት ከቀን መኞቶቻቸው ይሳካላቸው ዘንድ በጸሎት ይማጸኑ ነበር። እመቤታችን ድንግል ማርያም ጸሎቶቻቸውን ሰምታ ያሰቡትን ትፈጽምላቸው ነበር። ምኞታቸው ከተሳካላቸው ቅዱሳን አባቶች መካከል አባ ይስሐቅ አንዱ ነው። ይህ ቅዱስ አባትም እመቤታችን ቅድስት ድንግል ማርያም በፍጹም ልቦና ይወዳት ስለነበር ለሰባት ዓመት አምላኩን ክብርት እናቱን ያሳየው ዘንድ በጸሎት ተማጸነ። ዘወትር ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝቸው ሲሄዱ አባ ይስሐቅ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕሏ ፊት ላይ ቆሞ 300 ስግደትን እየሰገደ ይማጸን ነበር። ከስግደቱም ጋር ጌታ ኢየሱስ ክርስቶስ ሆይ ለአንድ ሰዓት እናትህን አሳየኝ እያለ ይጸልይ ነበር። በእንደዚህም ሁኔታ ለሰባት ዓመት ከቆየ በኋላ እመቤታችን ቅድስት ድንግል ማርያም በታላቅ ግርማ ተገለጸችለት። የልቡን መሻት ምን እንደሆነ ጠየቀችው። አባ ይስሐቅም የእርሷን ገጽ ያዩ አይኖች ሌላ ነገር ማየት እንደማይሹ ነገራት። ከተወደደ ልጇ ኢየሱስ ክርስቶስ እንድታማልደውም ተማጸናት። ቅድስት ድንግል ማርያምም ልመቀበለች። ከዚያም በኋላ የእረፍቱ ቀን ከሶስት ቀን በኋላ መሆኑን አሳየችው። ባርካውም ወደ ሰማይ በክብር አረገች። ይህ ቅዱስ አባት ይስሐቅ እርሷን ካየ በሶስተኛው ቀን አረፈ። እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ተገልጣ የሕዝቡን ምኞት እንደፈጸመችላት የእኛንም በጎ ምሻት ትፈጸምልን። አሜን።